ጡት ማጥባት ልጆች ከእናት ወደ ልጅ በሚተላለፉ በሽታዎች እንዳይጠቁ ለመከላከልና የአእምሮ እድገት ለመጨመር እንደሚረዳ በደሴ አጠቃላይ ስፔሻላይዝድ ሆስፒታል የማህፀንና ጽንስ ስፔሻሊስት ዶክተር ቦሰና ጸጋ ገለጹ። ህጻናት ከተወለዱ አንድ ሰዓት ጀምሮ የመጀመሪያዎቹን 6 ወራት የእናት ጡት ወተት ማግኘት እንደሚገባቸውም ተነግሯል። ደጀናምባቸው ተከታዩን ዘገባ ይዟል። የተባበሩት መንግስታት ድርጅት የህፃናት መርጃ ተቋም ባወጣው ጥናት መሰረት በበቂ ሁኔታ የእናት ጡት አለመጥባት በዓመት 16 ከመቶ የልጆች ሞትን ያስከትላል። የዓለም ጤና ድርጅትም በየዓመቱ የነሐሴ መጀመሪያ ሳምንት የጡት ማጥባት ሳምንት በማለት የግንዛቤ ማስጨበጫ ተግባራትን ያከናውናል። ክፍተቱን ማጥበብ፣ የሚያጠቡ እናቶችን መደገፍ የዚህ ዓመት መሪ ሐሳቡ ነው። በደሴ አጠቃላይ ስፔሻላይዝድ ሆስፒታል የማህፀንና ጽንስ ስፔሻሊስት ዶክተር ቦሰና ጸጋ ጡት ማጥባት ለህፃናት ያለውን ከፍተኛ ጠቀሜታ ያነሳሉ። የእናት ልጅ ከእናት የሚያገኘው በሽታን የመከላከል አቅም ኢሚኖግሎቢን ይባላል። ስፔሻሊ ኢሚኖግሎቢን ኤ ይባላል። ይህ በልጆች ላይ ጨቅላ ህጻናት ላይ አይኖርም እና ከእናት ወደ ልጅ የሚተላለፍ በሽታን የሚከላከል ኢሚኖግሎቢን ነው። አንደኛ ትልቁ መሰረታዊ ነገር እና በሌላ ሳብስቲትዩት የማይደረገው ነገር ቢኖር እሱ ነው። ሁለተኛ ጡት ማጥባት የእናትና የልጅ መስተጋብር ይጨምራል፣ ቦንዲንግ የምንለው ማለት። ሶስተኛ ደረጃ ላይ የስነ አእምሮ እድገት ከፍተኛ የሆነ የስነ አእምሮ እድገትን ይጨምራል። አይኪዋቸው በተለይ ጡት በጥናትም የተረጋገጠ ነገር ነው እና አይኪው ላይ ተጽዕኗል። ጡት ማጥባት ለሚጠቡ ህጻናት ብቻም ሳይሆን ለእናቲቱም ከፍተኛ ጥቅም ስለመኖሩ ይገልጻሉ። አንደኛው ማጸን ወደ ቦታው እንዲመለስ ያደርጋል። ማጥባት ማጸን በጊዜው ከወለደች በኋላ ወደ ቦታው እንዲመለስ ያደርጋል። ኦክሲቶክሲን የሚባል ሆርሞን አለ። እሱ ባት ስታጠባ ኢጀክት ይደረጋል እና እሱ ማጸን ወደ ቦታ እንዲመለስ የሚያደርግ ነገር ነው። ሌላው ያው እንደምታውቀው በእርግዝና ወቅት ክብደት ይጨምራል። የሴት ልጅ የእናት ክብደት ይጨምራል እና ይህ ክብደት በማጥባት ምክንያት ክብደት የተወሰነ ወደ ነበረበት ክብደት መቀነስ አለ። በእርግዝና ያገኘችውን ክብደት ይዛ የሚቀጥል ፕሮባብሊቲ ሀይ ነው የማታጠባ። እርግዝናን ለመከላከልም እንደ ቤተሰብ ምጣኔ እንደሚያገለግል የገለጹት ዶክተር ቦሰና ህጻናት ከተወለዱ ከአንድ ሰዓት ጀምሮ እስከ 6 ወር የእናት ጡት ብቻ መጥባት ያስፈልጋቸዋል ብለዋል። በመጀመሪያው በአንድ ሰዓት ውስጥ የእናት ጡት መጥባት መጀመር አለበት። ከመጀመሪያው እንግዲህ መቼ ጀምር የሚለውን ጥያቄ ስንመልስ እስከ መቼ ይጥባ የሚለው ጋር ስንሄድ ደግሞ ጡት ብቻ ኤክስክሉሲቭ ብረስት ፊዲንግ የምንለው የመጀመሪያ 6 ወር ነገር ግን ከስድስት ወር በኋላ ጡት አይጠባም ማለት አይደለም። የእናት ወተት ያስፈልገዋል። ተጨማሪ ነገር ግን ከእናት ጡቱ በቂ አይደለም። አሁን ከስድስት ወር በኋላ የእናት ጡት ብቻውን ለልጁ በቂ ስላልሆነ ሌላ ፎርሙላ ፊዲንግ፣ ሌላ አዲሽናል ምግቦች ይጨመሩና እስከ 2 ዓመት ድረስ ቢቀጥል ጥሩ ነው ተብሎ ይታሰባል። ከስድስት ወር በኋላ ለሚኖረው የህፃናት ተጨማሪ አመጋገብ ሂደት ውስጥ በቤት ውስጥ የሚዘጋጁ ምግቦች ላይ ትኩረት መደረግ እንዳለበትም ዶክተር ቦሰና ይመክራሉ። ከጥራጥሬ፣ ከዘይትና ቅባት እህሎች፣ ከፍራፍሬ እነዚህ በሙሉ ኮምቢኔሽኖች አንድ ላይ መዘጋጀት አለባቸው። አሁን ለምሳሌ ሴሪያልስ የምንላቸው ከቀይ ጤፍ፣ ከኢብን ይሄ ከበቆሎ ዘንጋዳ የተወሰነ አተር፣ በጣም ብዙ አይነት ነገር ናቸው። ኦቾሎኒ ወይም ለውዝ ወደ ዘይትና ቅባት እህል ስንሄድ ማለት ነው። እነዛ ተጨምሮ የሚዘጋጁ እንደ አጥሚት ሆኖ እንደ ገንፎ የሚዘጋጅ ነገር አለ። አንድ እሱ በጣም ጠቃሚ ነገር ነው። ሁለተኛ ተጨማሪ ነገር እንቁላል፣ ስጋ፣ እነዚህ ነገሮች ተጨማሪ መውሰድ አለባቸው።